እንደኔ ግን አንድ ነገር ሲያስብ ቀድሞ ውጤቱ የሚታየው ማለት ነው። ገና ሳይጀምር በስራ ውስጥ የሚረማም በፈጠረው ሀብት የሚደነቅ ሰው እኮ ስራ ፈት ነው። አርፎ ቢሰራ ሀገራችን ገነት ነው። ለመምከር አፉን የሚያሞጠሙት ወይም እንደ ሃይስኩል ስፖርት መምህሬ ዳይ ወደ ስራ ያለ መጠይቆችን የሚገፍ ባፖርክ ላይ ስራ መጀመሪያ ቁጩ ፋብሪካ ሶሮ ወረዳ ውስጥ ገነብ። በደንገራችን ላይ የዚህና የዶዩግና ወረዳዎች ቁጩ የተለየ ነው። ከቡላ አይለይም። ሰፊ መሬት ተሰጥቶኝ በሀያ ሄክታር ላይ ፋብሪካዬን አሳረፍ። የሰራተኞች መንደርም ሰራው። ከድርጅቱ ማሳ በተጨማሪ ከገበሬዎች የእንስሳት ግብዓቶችን ለማግኘት ብዙ ሰዎችን አሰልጥኜ በየማሳቸው የየራሳቸውን የእንስሳት ዘር እንዲያራግቡ ግብዓት አቀረብኩ። በጥራት ላብራቶሪያችን ምርታችን ለተለያዩ ምግቦች ግብዓት እንደሚሆን አረጋገጥን። ለኬክ፣ ለዳቦ፣ ለሙቅ ከተለመደ ውጪ ማለት ነው። በገበያው ተፈላጊ ምርት በአሁን ጊዜ ዱቄቱ ነው። በወፍራም ፈሳሽና ደረቅ ጭቃ መልክ የሚቀርበው በደንበኞች ትእዛዝ ብቻ ነው። ፔስታልን የወረቀት ቦርሳን የሚተካ እጅግ ውብ ቦርሳ ወይም የእቃ መያዣ በርካሽ ዋጋ አምርተናል። የጂንስ ጨርቅ የሚተካ ለሱፍ የሚሆን ለከባባድ ጃኬቶችና ኮቶች የሚውል ለሸራ ጫማ ማምረቻ የሚያገለግሉ ጥራታቸውን የጠበቁ ክሮችን፣ ጨርቆችን መስራት ችለናል። ተረፈ ምርቱን ከግምት በማስገባት የአካባቢ ከብቶችን ሰብስበን እርባታም ከፍተናል። ወተትና የወተት ተዋጽኦም ከአካባቢ ገበያ አልፈን ወደ ዱቄት በመቀየርና የውበት ግብዓቶችን በማምረት ወደ ውጭ መላክ ጀምረናል። የጥላውን ፋብሪካ ዶዩግና ላይ ነው ያቆም። በአመት ሆን እንዲያምር ታስቦ ተሰርቶ የአንድ ቀበሌ ገበሬ ጌሾ እንዲያምር ተስማምተናል። የገብስ ዘር ተመርጦ ለግብዓትነት እንዲውል በወረዳው በፋብሪካው አካባቢ አቅራቢያ ላሉ ባለመሬቶች አድያለሁ። ለሰራተኞች ማረፊያ ግንባታ የመረጥኳት ከተማ ልማቷን አሳልጠናል። በአቅራቢያችን ከሚገኘው ዩኒቨርሲቲ ጋር በመነጋገር የጥራት መቆጣጠሪያ ተቋም በከተማችን ገንብተናል። የምርቱ ቀዳሚ አካፋፋዮች በክልላችን 7 ከተሞችና ከሩቅ ከአዲስ አበባ፣ ደብረ ማርቆስ፣ ድሬዳዋ፣ ጅግጅጋ፣ ባሌ፣ ሰመራ፣ መቀሌ፣ አሳይታና ጋምቤላ ተመዝግበዋል። ነባሩን የቢራ ምርት ገበያ በሰፊው ልንገዳደር በተጠና ዝግጅት መጥተናል። ሀብቴ ነፍራ በሚል መነሻውን ወይም መቀመጫውን በኖሻ ከተማ ያደረገ ሪዞርቱን በቦዮ ሐይቅ ዳርቻዎች ያንጣለለ፣ ሾኔ ወረዳ መጨፈራ ላይ ሰፊ መዝናኛ ይሰራ፣ አጆራ ላይ ፏፏቴዎች ስር ዋሻዎችን የቆፈረ፣ የተመረጡ ቦታዎች ተከትሎ ሰዎችን ለማሳረፍ እና ለማዝናናት ያለመ ፕሮጀክት ተጀምሯል። ተከሴን መልሰን የደደቢት ሸለቆ ሐይቅ አድርገናል። በባቢኤል መንደብ አቅጣጫ አሰብን ሰንጥቆ ከዳሎ የተገናኘው ቀይ ባህር የእኛም ትውልድ እንደሚችል ያየንበት ፕሮጀክታችን ነው። የዋቢ ሸበሌ ወንዝ እንደ ገመድ በሶማሌ ክልል ውስጥ ለውስጥ እንዲጥመለመል፣ በረሃን ገነት እንዲያደርግ የጀመርነው በሰፊው ህዝብ ቅቡልነትና እገዛ ግቡን እየመታ ነው። ባህሩም ከእንግዲህ ኢትዮጵያን ሙሉ ጥቅም ሳይሰጥ አይወጣም ስሎጋን እየተገበረ ነው። ጋምቤላ የአፍሪካ አሳ ምርት ምንጭ ለማድረግ ስራ ተጀምሯል። አባይም ቤንሻንጉል ላይ በብዙ ሐይቅነት ለማወቅና ለመጠቀም በሚያመችም በማይመስልም ቦታ ልንገድብ ጥናት ጨርሰናል። ይህ ክልል በሀገራችን እጅግ የሚያምሩ ከተሞች የበዙበት እንዲሆን ከወዲሁ ቅድመ መሰረቶችን እየገነባን እንገኛለን። በጎጽዮንና በደጀን መሃል ከአባይ ወንዝ ወዲህና ወዲያ ያሉ መንደሮችን ታሳቢ ባደረገ መልኩ ልንገድብ ያሰብነው ውጥን ያምራል። እዛው አካባቢ ብዙ የባህር ዳር ከተሞች እንደሚወለዱ አምነናል። ከአዲስ አበባ ወጥቶ እስከ ጢያ ያለው የኦሞው፣ የሳዋው፣ የአጋኩ፣ የሳጣሹ ወዘተ እርሻ ልማቶቻችን ረሃብን የሚረሳ ትውልድ በፍጥነት ለመፍጠር የታሰቡ ናቸው። መልካም የእርሻ መሬቶቻችንና የውሃ ምንጮችን መዳረሻዎች እንዳንጠቀም ሆን ተብሎ በተቀነባበረ ስልት ወደ ፓርክነት የተለወጡ ቦታዎች እንደ ባሌ፣ ባቢሌ፣ ሰሜን ተራሮች፣ አልጣሽ ወዘተ ያሉትን መንግስት ፈትሾ በውስጡ ያሉትን እንስሳትና ሌሎች ፍጥረታትን ወደ ሌላ ቦታ በማዘዋወር እነዚህን ጥብቅ ቦታዎች ለግብርና ክፍት እንዲያደርግ ትልቅ ስራዎችን በመስራት ላይ እንገኛለን። አባቶቻችን መርጠው የያዙልንን ሀገር ለጠላት በማስረፈር የራሳቸውን ጥቅም ለማግበስበስ የሚራወጡ ሙሰኞችን እስከ ወዲያኛው ለማጥፋት በየክልሎቹ በረሃማ ቦታዎች የሙሰኞች አምባ የሚል ጥብቅ የሆነ መኖሪያ እንዲገነባ እያስተባበርን እንገኛለን። ፕሮግራሙ ሰፊና ጥልቅ ነው። መሞሰን የወንጀል ሁሉ እናት ነው። ጥቃቱ ሰፊ እንደሆነ ሁሉ አድራጊውን በሰፊና ትውልድ ተሻጋሪ እቅዱ ተገፋፍቶ የሚፈጸመው ነው። ስለዚህ ጉዳዩ በአድራጊው ላይ ብቻ በማተኮር የሚገታ ባለመሆኑ ተጋሪዎቹን ሁሉ ይነካካል። የመፍትሄ አቅጣጫውም ይህንኑ መስመር ተከትሎ እንዲፈጸም ሲባል ሰፊ ማዕቀፍ ተሰጥቶት ወደ ስራ እንዲገባ ጥረት እየተደረገ ይገኛል። አባት ወይም እናት ሲሰርቁ ለነገ በማሰብ ነው። በሀሳባቸው ውስጥ ያሉ ሁሉ የዚህ ጥቅም ተጋሪ ሁሉም ተጠያቂ ይሆናል። እናም
ያሰቡትን ሁሉ መና የሚያስቀር ድርጊታቸው ያመጣባቸውን ቅጣት እንዲቀበሉ ከሙሉ ቤተሰባቸውና በድርጊታቸው ተባባሪ ከሆነ ያላጋለጠ ያላስቆመ በሞት ዓለሙን ወደሚሰናበትበት የሙሰኞች አምባ ይነዳ። በዩቲዩብ በግል ድህረ መረብ ገቢ የሰራኋቸው መኖሪያ ቪላዎችን አልቆጥራቸውም። ባቲና ወንዝ ላይ የሰራሁት ዋና መኖሪያ ነው። አጠገቡ ካለው ትልቅ የመንግስት ተቋም ያምር የከተማችን ውዱ ግርማ ሞገስ። ይሄ ጎብኝ ብዛት ስላስቸገረኝ ግቤ ላይ ወደ ቀለስኩት ሌላኛው ውብ ቤቴል ለመዘዋወር ያሰብኩ ነው። የግቢው በአቅራቢያው ከተማ ከሆኑ ሆመቾና ሳጃ ከተሞች ቢርቅም አብዛኛው ግብአቶችን ከሰፊው ማሳ እናገኛለን። ወደ ሁለቱም አቅጣጫ የተዘረጉ የኮረኮንች መንገዶች ዘና ስለሚያደርጉን በሳምንት አንዴ እንነዳለን። ግን እኔ የምለው በኦንላይን ስራ የምትጠቁሙ ጉሮዎች ከዲዛይነር ሌላ አይታያችሁም? ሀገራችን ውስጥ ዲዛይነር ቢኖር ከተሞቻችን የድንጋይ ክምር ይመስሉ ነበር? ከኔ ቤት በስተቀር ልብሶቻችን፣ ጫማዎቻችን፣ የአይኖቻችን አድማሶችና የጆሮዎቻችን ማጣጣሚያዎች ውልግድግዶች የሆኑ ነበር? ለማንኛውም ይህንን ሁሉ ስኬትና ሀብት ለእናቴ ብነግራት እዩቴ ብላ በማፈር ታጣፋኛል። ዳህ ልብ የለውም ለሚለው አባቴ ልንገር።